ሪፍሌክሽን ኦፍ ላይት የሚለውን ስናይ በዚህ ቶፒክ ሪፍሌክሽን ማለት ማንጸባረቅ ነው፣ ወይንም የሆን ላይት የሆነ እቃ ከሆነ ጋጋ ተጋጭቶ ሲመለስ ሪፍሌክሽን እንላለን። እና ሬክትሊኒየር ፕሮፓጌሽን ኦፍ ላይት ምንድን ነው? ሬክትሊኒየር ፕሮፓጌሽን ኦፍ ላይት ሲምፕሊ ሚንስ ዛት ላይት ዌቭስ ትራቨል ኢን ስትሬት ላይንስ። ሬክትሊኒየር ፕሮፓጌሽን ማለት ላይት ዌቭ ስትሬት ላይን ነው የሚሄደው፣ ወይም ላይት የሚጓዘው ብርሃን የሚጓዘው ቀጥታ ነው፣ የሆነ ዚግዛግ ምናምን አይጓዝም። ለምሳሌ ያንን ለመረዳ ምን ታደርጋላችሁ? የሆነ ባትሪ ብታበሩና ጨረር እንደዚህ ከባትሪው ላይት ቢወጣ ከዛ እዚህ ጋር የሆነ ግድግዳ ቢኖር እና እዚህ ጋር ሌላም ግድግዳ ቢኖር እዚህ ጋር ግድግዳው ቀዳዳ አለው፣ እንደገና እዚህ ጋር ሌላ ግድግዳ ቀዳዳ አለው እና ይሄ ላይት ቀጥታ ቢሄድ ምንድን ነው ግድግዳውን ያገኘበት ቦታ ላይ ይጋጭና ይመለሳል። በቀዳዳው ምን ይሆናል? ያልፋል። በቀዳዳው ያልፍና ከዛ በኋላ እዚህ አካባቢ ሲደርስ ግድግዳው ላይ ተጋጭቶ ይቆማል። ወደዚህ ማብራት አይችልም። ነገር ግን ላይት ቀጥታ እንደዚህ ቀጥታ ስለሚሄድ ነው እንደዚያ የሆነው እንጂ እዚች ጋር ቀዳዳ ስላለ በዚች ቀዳዳ አልፎ ከዛ እዚህ ጋር ቀዳዳ ስላለ ላይቱ በዚህ ያልፎ ምናምን እዚህ አያበራም። ምክንያቱም ዝግዛግ አይሄድም። እሱ የሆነ ቀዳዳዎችን እያገኘ ምናምን ሳይሆን የሚሄደው ላይት የሚጓዘው ስትሬት ላይን ነው። ስለዚህ ይሄ ሬክትሊኒየር ፕሮፓጌሽን ኦፍ ላይት እንላለን። እና ዘ ላውስ ኦፍ ሪፍሌክሽን፣ የሪፍሌክሽን ህግ አለን እዚህ ጋር ምንድን ነው? በቀላሉ እዚህ ለመረዳት እዚህ ጋር መስታወት አለን ብላችሁ አስቡ። ቀጥ ያለ ፐርፌክት የሆነ ስሙዝ የሆነ መስታወት፣ ወጣ ገባ የሌለበት ስሙዝ የሆነ መስታወት አለ። ከዚህ ላይቱ ተለቀቀ። ይሄ የተለቀቀው ሬ ወይም የተለቀቀው የላይቱ ጨረር ኢንሲደንት ሬ እንላለን። ይሄ ቀጥታ የተለቀቀው ወደ መስታወቱ የተለቀቀው ጨረሩን ኢንሲደንት ሬ ተለቀቀ። ከዛ ያ መስታወቱን ሲነካ ምን ሆኖ ነው? ሪፍሌክትድ ሆኖ ነው የሚሄደው። ስለዚህ ሪፍሌክትድ የሆነው ጨረር ደግሞ ሪፍሌክትድ ሬ እንላለን እንደ ስሙ። የተለቀቀው ጨረር ከሆነ ከባትሪ የሚሆን ከሆነ ሶርስ የተለቀቀው ጨረር ኢንሲደንት ሬ ስንል ተጋጭቶ ሲመለስ ሪፍሌክትድ ሬ እንላለን። እና ኢንሲደንት ሬ መስታወቱ ላይ ሲያርፍ የሚያርፍበት አንግል አለ። ያን አንግል ሜዥር የምናደርገው እንዴት ነው? ከመስታወቱ ላይ ሳይሆን ይሄ መጥቶ መስታወቱ ላይ ያረፈውን ይሄኛውን አንግል ሳይሆን ይሄኛውን አንግል ሳይሆን ከኖርማል ኖርማል የሚል ላይን እንሰራለን። እንደዚህ በነጠብጣብ ኖርማል ላይን አለ። ኖርማል ላይኑ ምንድን ነው? ከፕሌኑ ጋር ፐርፔንዲኩላር ነው ወይንም 90 ዲግሪ የሚሰራ ነው። ማን ኖርማል የምንለው እዚህ ጋር ኖርማል የምንለው በነጠብጣብ ያስቀመጥ ነው። ያ ላይን ከማን ጋር? ከሚረሩ ጋር፣ ከዚህ ከሆሪዞንታል ሚረሩ ጋር ወይም ከዛ መስታወት ጋር 90 ዲግሪ የሚሰራው ያ ላይን አለ። እና አንግል ይሄ የኢንሲደንት ሬ አንግል ኦፍ ኢንሲደንስ ስንለካ የመጣው ጨረር አለ መስታወቱ ላይ ያረፈው። አንግሉ የትኛው ነው? ከኖርማሉ እስከ ጨረሩ ድረስ ያለው አንግል ነው። እቺ ቴታ ናት አንግል ኦፍ ኢንሲደንስ የምትባለው። ያንን መስታወቱን ነክቶ ሲሄድ ደግሞ አንግል ኦፍ ሪፍሌክሽን ይኖራል። እሱም ከየት ነው? ከዚህ ከኖርማሉ እስከ ጨረሩ ድረስ ያለው አንግል ነው አንግል ኦፍ ሪፍሌክሽን። ስለዚህ እንዳትሳሳቱ አንግል ኦፍ ኢንሲደንስ እና አንግል ኦፍ ሪፍሌክሽን ስትባሉ አንግል ኦፍ ኢንሲደንስ ከዚህ ከመስታወቱ እስከ ጨረሩ ያለው አይደለም። ያ የመጣው ኢንሲደንት ጨረር አለ፣ ከመስታወቱ እስከ ጨረሩ ያለው አንግል አይደለም አንግል ኦፍ ኢንሲደንስ ማለት። ነገር ግን ከኖርማሉ እስከ ጨረሩ ያለው አንግል ነው። ኖርማል ምንድን ነው? ለመስታወቱ 90 ዲግሪ የሚሰራ ወይም ፐርፔንዲኩላር የሆነ ላይን ነው። ስለዚህ ሁል ጊዜ ምን ጋለ ይሄ አንግል ኦፍ ኢንሲደንስ ይሄኛው አንግል ኦፍ ኢንሲደንስ ወይንም ከኢንሲደንት ሬ እስከ ኖርማል ያለው አንግል ከአንግል ኦፍ ሪፍሌክሽን ወይንም ከኖርማሉ እስከ ሪፍሌክትድ ጨረር ካለው አንግል ጋር እኩል ነው። ስለዚህ ይሄ አልፋ ቢሆን ይሄ አንግል ቤታ ቢሆን አልፋ ከማን ጋር እኩል ነው? ከቤታ ጋር እኩል ነው። ያ ማለት አንግል ኦፍ ኢንሲደንስ ከአንግል ኦፍ ሪፍሌክሽን ወይንም አንግል ኦፍ ኢንሲደንስን አይ ብንል አይ ኢኳል ቱ አንግል ኦፍ ሪፍሌክሽንን ደግሞ አር ብንል ከአር ጋር እኩል ነው። ስለዚህ ዘ አንግል ኦፍ ሪፍሌክሽን ኢዝ ኢኳል ቱ ዘ አንግል ኦፍ ኢንሲደንስ ወይንም እዚህ ጋር እንደምናየው እዚህ ጋር ኢንሲደንት ሬ እንዲመጣ የኢንሲደንት ሬ አንግሉ ስንት ነው? ከኖርማሉ 30 ዲግሪ
ከዛ ሪፍሌክትድ የሆነው ሬ ከኖርማሉ 30 ዲግሪ አያችሁ፣ አንግል ኦፍ ኢንሲደንት ከአንግል ኦፍ ሪፍሌክሽን ጋር እኩል ነው። አው ሌላው ዘ ሪፍሌክትድ ሬ ላይስ ኢን ዘ ፕሌን which contains ዘ ኢንሲደንት ሬ ኤንድ ዘ ኖርማል። ሁሉም ሶስቱም በአንድ ፕሌን ላይ ነው የሚያርፉት። ሪፍሌክትድ የሆነውም ጨረር ተመልከቱ፣ እዚህ ጋር ሪፍሌክትድ የሆነው ሬ አለ፣ እዚህ የመጣው ኢንሲደንት ሬ አለ፣ እንደገና እዚህ ኖርማል አለ። ሶስቱም ምን ላይ ነው? ዘ ሴም ፕሌን ላይ ወይንም ዘ ሴም ሚረር ላይ። ፕሌን ማለት እንደዚህ ዝርግ የሆነ ነገር፣ ፕሌን በዚህ ጊዜ ፕሌን የምንለው ሚረሩን ነው፣ መስታወቱን። በተመሳሳይ ፕሌን ላይ ነው ያሉት። ዋይ ዩ ካኖት ሲ ዩር ሪፍሌክሽን ኢን ኤ ሺት ኦፍ ፔፐር፣ በሆነ ወረቀት ላይ የራሳችሁን ምስል የማታዩት ለምንድን ነው? የራሳችሁን ስዕል እያያችሁ እንደ መስታወት ጸጉራችሁን ማታበጥሩት ለምንድን ነው በወረቀት ላይ? ኤ ሺት ኦፍ ዋይት ፔፐር ኢዝ ኤ ጉድ ሪፍሌክተር፣ ጉድ አሪፍ ሪፍሌክተር እንደሆነ እናውቃለን። ዋይት ፔፐር ላይ ነጭ ፔፐር ላይ መብራት ብታበሩ ሪፍሌክት ያደርጋል፣ እስከ ፐርሃፕስ 90% የሚሆነውን ያህል ሪፍሌክት ያደርጋል የተለቀቀውን ጨረር። ታዲያ ለምንድን ነው የራሳችሁን ስዕል ልታዩ ያልቻላችሁት በዛ ወረቀት ላይ ይህን ያህል ሪፍሌክት የማድረግ ብቃት ካለው? ቢካውዝ ዛት ላይት ጌት ስካተርድ ኢን ኦል ዳይሬክሽን፣ ምክንያቱም ለምንድን ነው ላይት እዛ ላይ ያረፈው ላይት በትክክል አይደለም ሪፍሌክት የሚሆነው፣ ስካተርድ ነው የሚሆነው፣ ይበታተናል። ያ ልዩነቱ መሰላችሁ ከመስታወት የሚለየው ያን ወረቀት የሚለየው በማይክሮስኮፒክ ሌቨል ስናየው ወይንም በማይክሮስኮፕ ማየት ብንችል፣ መስታወቱን ተመልከቱ። እንደዚህ ስሙዝ ቀጥ ያለ ነው ሰርፌሱ። ነገር ግን የወረቀቱን ስታዩት፣ ፔፐሩን ስታዩት ወጣ ገባ የበዛበት ነው። በምን ስናይ? በማይክሮስኮፕ ስናይ። ስለዚህ ምን ያደርገዋል መሰላችሁ? የመጣው ጨረር አሁን እዚህ ጋር የመጣው ጨረር እዚህ እንዲህ ስለጎበጠ ወደዚህ ሪፍሌክትድ ይሆናል። እዚህ የመጣው ጨረር ወደዚህ፣ እዚህ የመጣው ጨረር ወደ ላይ። አያችኋ? ወጣ ገባ ስትራክቸር ስላለው ወይንም አፔንድ ዳውን ወይንም ሃምፔንድ ባምፕ ስላለው ይሄ ፔፐሩ ላይ ምን ያደርገዋል? የመጣውን ጨረር በስርዓት ሪፍሌክት አያደርግም፣ እስካተር ነው የሚያደርገው፣ ይበታትነዋል የመጣውን ጨረር። መስታወት ላይ ስናይ ግን እዚህ ጋር የመጣው ጨረር ቀጥታ ምንድን ነው? ሁሉም በተመሳሳይ አንግል ነው ሪፍሌክትድ የሚሆነው። ስለዚህ እዚህ ጋር ያለው ስዕል መስታወት ላይ ሲሆን እዚህ ጋር ያለውን ስዕል ራሱን እዚህ ጋር ማግኘት እንችላለን። ምክንያቱም ጨረሩ ነዋ። ስዕል ማለት እኮ የሆነ ኢሜጅ ማለት ወይም የሆነ ስዕል ማለት ጨረር ነው። ነገር ግን በዚህ በፔፐር ላይ ስናይ ስዕሉን በትክክል እንደመጣ አልመለሰውም፣ ነገር ግን በታትኖታል። ስለዚህ ከተበታተነው ላይ ኢሜጁን ልናይ አንችልም። ለዛ ነው ራሳችንን በወረቀት ላይ ልናይ ያልቻል ነው። ምንም እንኳን አሪፍ ሪፍሌክተር ወይንም ሁሉንም ነገር ሪፍሌክት የሚያደርግ ቢሆንም እንኳን ፔፐር ላዩ ስትራክቸሩ ሃምፔን ባምፕስ ስላለበት ወይንም ወጣ ገባ ስላለበት ስሙዝ ስላልሆነ እንደ ሚረር እንደ መስታወት ስሙዝ ስላልሆነ ስዕላችንን በትክክል ሊያሳየን አይችልም። ሌላው ደግሞ የሻይኒ ብላክ ሰርፌስ፣ ብላክ የሆነ ሰርፌስ ጀስት ዘ ኦፖዚት ኦፍ ዘ ፔፐር፣ ከፔፐሩ ተቃራኒ ነው። ብላክ የሆነ ሰርፌስ አለ፣ ጥቁር ነው፣ ነገር ግን ስሙዝ ነው። ኢት ኢዝ ስሙዝ በት እንደ መስታወት ስሙዝ ነው፣ ነገር ግን ብላክ ነው። በዚህ ጊዜ ምንድን ነው የሚፈጠረው? በት ኢት አብዞርብስ ማች ኦፍ ዘ ላይት ዛት ላንድስ ኦን ኢት፣ የሚያርፈው እዛ ስሙዝ የሆነው የሆነ እንደ መስታወት ስሙዝ ሆኖ ብላክ ሲሆን ስሙዝ ሆኖ ብላክ ሲሆን ብላክ ስለሆነ ላይቱን የመጣለትን ላይት ምን ያደርጋል? አብዞርብ ያደርጋል። አብዛኛውን ላይት አብዞርብ ያደርጋል። ስለዚህ ትንሽ አማውንት ኦፍ ላይትን ነው ሪፍሌክት የሚያደርገው። ዘ ስሞል አማውንት ኦፍ ላይት ዛት ጌትስ ሪፍሌክትድ ሊቭስ ኢን ኤ ሬጉላር ማነር፣ እዛ ጥቁር የሆነው ስሙዝ የሆነው ነገር ላይ ላይት ስታበሩ ጥቁር የሆነው ነገር ትንሽ ላይት ነው የሚለቀው። ለዛ ነው አሁን ጥቁር በሆነ ነገር ራሳቸውን ስታዩ ስሙዝ ሆኖ ጥቁር በሆነ ነገር ስታዩ ፌይንት የሆነ ኢሜጅ የምታዩት ወይንም የሆነ የደበዘዘ አይነት ትንጥዬ ኢሜጅ ነው የምትታየው፣ ትንሽ ሪፍሌክት ስለሚያደርግ። ብላክ ስለሆነ አብዛኛውን ነገር ይመጣዋል፣ የመጣውን ጨረር የመጣውን ላይት አብዞርብ ለራሱ አብዞርብ አድርጎ ነው የሚያስቀረው። እና እዚህ ጋር ደስ የሚል ቲዮሪ አለ፣ ፔሪስኮፕን ካስታወሳችሁ ታች ከተማራችሁት ክላሶች። ፔሪስኮፕ ለምንድን ነው የሚጠቅመው? የሆነ ግንብ እዚህ ጋር ግንብ አለ። እኛ ማየት የምንችለው እስከዚህ ድረስ ነው ቁመታችን። ከዛ በላይ ማየት ካልቻለን
ከዛ በላይ ግን የሚያሳየልን እቃ ነው ፔሪስኮፕ ማለት ምንድን ነው የሚጠቀመው መስታወት ነው የሚጠቀመው መስታወት እንዴት እንደሚጠቀም ተመልከቱ አይናችን ይሄኛው መስታወት ያያል እዚህ ጋር እንደዚህ በ45 ዲግሪ የቆመ መስታወት በሱ መስታወት ደግሞ ትይዩ ሌላ በ45 ዲግሪ እንዲቆም ሌላ መስታወት አለ ስለዚህ ይሄ መስታወት ውጪ ያያል ወይንም ውጪ ያለውን ከግንቡ ውጪ ያሉትን ኦብጀክቶች ምናምን ያያል ይሄ መስታወት ይሄ መስታወት አይቶ ለዚህኛው መስታወት ሪፍሌክት ያደርጋል ይሄ መስታወት ደግሞ ወደ አይናችን ሪፍሌክት ያደርጋል ስለዚህ ታች ሆነን ከፍ ያለው ቦታ ኦብጀክት ወይንም ከሆነ አጥር ስር ሆነን ቀጣይ ውጪ ላይ ወይንም የሆነ ቀጣይ ግቢ ላይ ምን እየተካሄደ እንደሆነ ለማየት ቻለን ፔሪስኮፕ ይባላል principle of periscope no using the laws of reflection to explain how images are formed in a plane mirror using a ray tracing method to find the position of the image አሁን የሪፍሌክሽንን ህግ ተጠቅመን የሪፍሌክሽን ህግ ምንድነው የሚለን angle of incidence ከangle of reflection ጋር እኩል እንደሚሆን ነው የሚነግረን ለምሳሌ እዚህ ጋር ኦብጀክት አለ እቃው አለ ከእቃው የመጣ ጨረር አለ የመጀመሪያውን ጨረር ተመልክቶ እንዲመጣ መጥቶ እንዲሪፍሌክት ሆነ ስለዚህ angle of incidenceው ከሪፍሌክሽን ጋር እኩል ነው እንደገና ሌላም ጨረር እንዲመጣ እንዲሪፍሌክት ሆነ ኖርማል ላይን አለ እዛ ጋር angle of incidenceው ከangle of reflection ጋር እኩል ነው ይሄ law of reflection ነው ወይንም የመንጸባረቅ ህግ ነው እና ያንን law of reflection ተጠቅመን ወይንም angle of incidence equal to reflection angle of reflection የሚለውን ህግ ተጠቅመን እንዴት ከመስታወት ጀርባ ወይ መስታወት ውስጥ ነው አይደል ስዕላችን የሆነ ነገር የሆነ እቃ ስዕል የሚፈጠረው መስታወት ውስጥ ስዕሉ ይፈጠራል መስታወት ውስጥ ስዕሉ እንደሚፈጠር እንዴት ማወቅ እንችላለን መጀመሪያ ኦብጀክቱ አለ ከኦብጀክቱ የሚመጣው ጨረር አለ ለምሳሌ አንዱ ጨረር እንዲህ ቢመጣ ሌላው ጨረር እንዲህ ቢሄድ ምን ይሆናሉ ሪፍሌክት ይሆናሉ በመጡበት አንግል ሁለቱም ላይ ምን እንሰራለን ኖርማል እንሰራለን ወይንም ኖርማል ላይን እንሰራለን ለምሳሌ የዚህኛው ኖርማል ላይ ሶሪ ኖርማል ላይ ማለት እዛ ጋር ያ ጨረሩ መጥቶ ባረፈበት ፖይንት ላይ ቀጥታ እንደዚህ ቀጥ ያለ ላይን እንሰራለን ያ ኖርማል ላይን እንላለን ከዛ ከኖርማል ላይኑ ጋር ያለው ይሄኛው አንግል አንግል ኦፍ ኢንሲደንት ይባላል ከዛ ይሄኛው በመጣበት በዛው አንግል በተመሳሳይ አንግል ሪፍሌክትድ ይሆናል ስለዚህ ከዚህ እስከዚህም ያለው አንግል አንግል ኦፍ ሪፍሌክሽን ይባላል እንደገና ለዚህኛውም ሬ እንደገና ሚረሩን ባገኘበት ወይንም ሚረሩ ላይ ባረፈበት ቀጥ ያለ ላይን ስንሰራ ይሄ ኖርማል ላይን እንላለን ኢን ነው ከዛ እዚህ ጋር አንግል አለ አንግል ኦፍ ኢንሲደንስ አለ በዛው አንግል ከሱ አንግል ጋር ተመሳሳይ በሆነ አንግል ሪፍሌክት ይሆናል ስለዚህ ሪፍሌክት ሆነ ሁለቱም ሪፍሌክት ሆኑ አሁን መስታወት ውስጥ የሚፈጠረውን ስዕል ለማምጣት ምን እናደርጋለን መሰላችሁ ይሄኛው ሪፍሌክትድ የሆነውን ላይን ነው የምንወስደው አሁን በዚህኛው ሪፍሌክት የሆነው ይሄ ነው በዚህኛውም ሪፍሌክት የሆነው ላይን ነው ሪፍሌክት ለሆነው ላይን ቀጥታ ስዕል እንስላለን ቀጥ ያለ ስዕል እንስላለን እዚህ ጋር ስተት ቢሆንም ምን ይሳልኩት ሪፍሌክት ለሆነው ላይን ከሱ ጋር ቀጥ ያለ ስዕል እንድንስላለን እንደገናም ለዚህም ሪፍሌክት ለሆነው አምጥተን ቀጥ ያለ ስዕል ስንስል ሁለቱም የሚገናኙበት ፖይንት አለ ያቺ ናት መስታወት ውስጥ የምትፈጠረው ኦብጀክት ማለት ነው ሐሳቡ ይሄ ነው ተመልከቱ እዚህ ጋር ያረጋው ቢ ላይ ለኦብጀክቱ የመጡትን ለእያንዳንዱ ሪዎች ሪፍሌክት ሪፍሌክሽን ዘራ ለዚህኛውም ራይል ሪፍሌክሽን ሰራ የሪፍሌክትድ የሆኑ ሬዎችን አገኘን ሲ ላይ ምንድነው የሚያደርገው ለሪፍሌክሽኖቹ ወይንም ለዛ ሪፍሌክትድ ለሆኑ ሬዎቹ በነጠብጣብ ሐሳባዊ ነው ይሄ ነገር እንግዲህ ይሄ መስታወቱ ነው ካልን ይሄ ከመስታወት ጀርባ የሚካሄደው ነገር ሐሳባዊ ነው ወይንም በሐሳብ ነው ይሄን ነጠብጣቡን የሚያደርገው እና ለዚህኛው ሪፍሌክትድ ለሆነው ሪፍሌክትድ የሆኑ ይሄና ይሄ አይደሉ ለሁለቱም ምን ያደርጋል በነጠብጣብ ቀጥታ ለነሱ ቀጥ ያለ ላይን ሪፍሌክት ለሆኑ ላይኖች ቀጥ ያለ ላይን ይስልላቸዋል እንደገናም ለዚህኛው በሱ ስትሬት ለላይኑ በስትሬት ሲስልላቸው ሁለቱም የሚገናኙበት ፖይንት አለ እንግዲህ ያ ነው መስታወት ውስጥ የሚፈጠረው እዚህ ከመስታወት ውስጥ ያለው ኦብጀክት ነው እዚህ ጋር የምናየው ኦ መስታወት ውስጥ የሚፈጠረው መስታወቱ ይሄ ነው ከመስታወት ውስጥ የሚፈጠረው ኦብጀክት ርቀቱ ያን ያህል ነው
እንግዲህ ምን በማድረግ ነው ሪፍሌክትድ የሆነውን ጨረር ምን በማድረግ ነው በነጠብጣብ ትሬስ በማድረግ ነው ይሄ ሚረር ውስጥ የሚፈጠረውን ስዕል ልናውቅ የምንችለው።